የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት ያወጣው ሪፖርት በሀገሪቱ ውስጥ የሚገኙት ከ950 ሺህ በላይ ስደተኞች የተለያዩ ችግሮች እንዳሉባቸው ያመለክታል። በኮሚሽኑ የስደተኞች የፍልሰተኞችና የሀገር ውስጥ ተፈናቃዮች መብቶች ክፍል ዳይሬክተር እንጉዳይ መስቀሌ ለአሜሪካ ድምጽ በሰጡት ማብራሪያ በሪፖርቱ ከመዝገባና ሰነድ ከማግኘት ጋር ተያይዞ የሚነሳው ችግር ትልቅ ትኩረት የሚሻ እንደሆነ ተናግረዋል። የዚህ አገልግሎት ከሶስት ዓመታት በላይ መቋረጥ ስደተኞችንና ከለላ ጠያቂዎችን ለችግር እንደዳረጋቸውም አመልክቷል። የምዝገባ እንዲሁም ደግሞ የተለያዩ ሰነዶችን የማግኘት አገልግሎት ሙሉ ለሙሉ በሚባል መልኩ የተቋረጠበት ሁኔታ እንደመኖሩ ስደተኞችን ለከፋ ችግር አጋልጧል። ከዚህ ጋር በተገናኘ ለተለያዩ የሰብአዊ መብት ጥሰቶች መዳረጋቸውን፣ እስራትን ጨምሮ ከቦታ ወደ ቦታ የመንቀሳቀስ መብቶቻቸው መገደቡን፣ እንዲሁም ደግሞ ሌሎች አገልግሎቶችን ማግኘት አለመቻላቸውን ሰንደናል። ስለ ጉዳዩ በአሜሪካ ድምጽ የተጠየቀው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በኢሜይል በሰጠው ምላሽ ስደተኞችና ከለላ ጠያቂዎች የሚመዘገቡበትና አስፈላጊውን ሰነድ የሚያገኙበት ሂደት አለመጀመሩ አሳስቦኛል ብሏል። በስደተኝነት አለመመዝገብና ህጋዊ ሰነድ አለመያዝ የስደተኞችንና ከለላ ጠያቂዎችን በነጻነት የመንቀሳቀስ መብት ከመገደቡን ባሻገር ላላስፈላጊ እስርና በግድ ወደ ሀገራቸው ለመባረር እየዳረጋቸው እንደሆነ አስታውቋል። የኢትዮጵያ ባለስልጣናት መዝገባውን እንዲያስጀምሩ በመወትወት ላይ መሆኑንም ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ስደተኞቹና ከለላ ጠያቂዎቹ የሰብአዊ ድጋፍ አቅርቦት እጥረት እንዳለባቸውም ይገልጻል። ይህ ችግር የዓለም ምግብ ፕሮግራምና የአሜሪካው ዓለም አቀፍ ተራድኦ ድርጅት እርዳታ ባቋረጡበት ወቅት ተባብሶ የነበረ ቢሆንም እጥረቶቹ አሁንም እንደሚስተዋሉ የኮሚሽኑ የዘርፉ ዳይሬክተር እንጉዳይ መስቀሌ አመልክቷል። በቅርቡ በተለይ በመስከረም ወር በፈረንጆቹ ሴፕቴምበር 2023 ይሄ የተቋረጠው የምግብ ድጋፍ እንደገና እንዲቀጥል መደረጉ ይታወሳል። ይሁንና እንደገና አገልግሎቱ መጀመሩን በይፋ ከተገለጸ በኋላ በተወሰነ መልኩ ለምሳሌ በቤኒሻንጉል፣ በነሸርቆሌ፣ በምባሲ በሚገኙ የመጠለያ ጣቢያዎች ስደተኞች ላይ ክትትል አከናውነናል። ምንም እንኳን በሴፕቴምበር ወር ወይም በፈረንጆቹ መስከረም ወር ይህ መግለጫ ቢወጣም የምግብ ድጋፉ በበቂ ሁኔታ በሚያስፈልገው ልክ ሲቀርብ እንዳልነበረ ደግመን ባከናወናቸው ክትትሎች አረጋግጠናል። እንደ ሕክምናና ትምህርት ያሉ አገልግሎቶች እጥረትም በአብዛኞቹ የስደተኛ መጠለያዎች ይስተዋላሉ ብለዋል። በአብዛኞቹ ቦታዎች የስደተኞች መጠለያ ጣቢያዎች የመድኃኒት፣ የሕክምና መሳሪያዎች፣ የላብራቶሪ እንዲሁም ደግሞ የመታከሚያ አገልግሎቶች እጥረት መኖሩን ኮሚሽኑ ተመልክቷል። የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በስደተኞች ዘንድ የሚታየው የሰብአዊ ድጋፍና የማህበራዊ አገልግሎት ችግር በገንዘብ እጥረት ምክንያት መፈጠሩን አብራርቷል። ከዓለም አቀፍ ለጋሾች የሚገኘው ገንዘብ የፍላጎታቸውን ግማሽ ያህሉን እንኳን እንደማይሸፍን የገለጸው ተቋሙ በኢትዮጵያ ላሉት ስደተኞች መርጃ ያስፈልገኛል ብሎ ካቀረበው 431.6 ሚሊዮን ዶላር ውስጥ ማግኘት የቻለው 36 ከመቶ ብቻ መሆኑን አመልክቷል። ለጋሾች አሁንም የእርዳታ እጃቸውን እንዲዘረጉም ተማጽኗል። የሰብአዊ መብቶች ኮሚሽኑ ሪፖርት በስደተኞች ዘንድ የአደጋ ስጋት ፈጥሯል ያለው ሌላው ችግር ከጸጥታ ጋር የተያያዘ ሲሆን ችግሩ ሁለት መንስኤዎች እንዳሉትም እንጉዳይ መስቀሌ ይጠቅሳሉ። የመጀመሪያው ከተቀባይ ማህበረሰብ ጋር በሚከሰቱ ግጭቶች የሚደርስባቸው ጉዳት ነው። ሌላኛው በተለይ በሀገራችን የተከሰተውን ግጭት ወይም ጦርነት ጨምሮ ስደተኞች በሚኖሩባቸው አንዳንድ ክልሎች የተከሰቱ ግጭቶች፣ በታጣቂ ኃይሎች የሚፈጸሙባቸው ጥቃቶች ለከፋ የሰብአዊ መብት ጥሰቶች እንዲሁም ደግሞ ጉዳቶች እንዳዳረጋቸው አከናውነው ምርመራ ስራዎቻችን አረጋግጠናል። የጸጥታ ችግር በስደተኞች ላይ የተለያዩ ችግሮችን እያስከተለ እንደሚገኝ የገለጸው የስደተኞች ጉዳይ ከፍተኛ ኮሚሽነር በበኩሉ በተለይም በአማራ ክልል ያለው ግጭት የስደተኞችን የመንቀሳቀስ ነጻነት በመገደቡ ለጥቃት በማጋለጡና የእርዳታ አቅርቦትንና ማህበራዊ አገልግሎትን በማስተጓጎሉ አሳስቦኛል ብለዋል። የሚመለከታቸው አካላትም የስደተኞችን ደህንነት በማስጠበቅ በኩል ኃላፊነታቸውን እንዲወጡ ጠይቋል። የአሜሪካ ድምጽ በስልክ ያነጋገራቸው የስደተኞችና ተመላሾች አገልግሎት የኮሚኒኬሽንና የውጭ ግንኙነት ኃላፊ በአካል ንጉሴ በሰብአዊ መብቶች ኮሚሽኑ ሪፖርት ለተጠቀሱት ጉዳዮች በቅርቡ ምላሽ እንሰጣለን ብለዋል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።